በሽታ ወደዚህ ዓለም የገባበት ምክንያት ያው ባዳምና በሔዋን ውድቀት ነው። ታዲያ ከውድቀት በኋላ በሽታ ከገባ በኋላ በተለያየ ምክንያት ሰዎች ይታመማሉ፣ በበሽታ ይያዛሉ። ለምንድን ነው ሰዎች በበሽታ የሚጠቁት? ታዲያ ብዙ ነገሮች አሉ። ጊዜ ስለማይበቃ የተወሰኑትን እንይ። የመጀመሪያው ከጥንቃቄ ጉድለት የተነሳ ሰው ይታመማል። አዎ ወገኖች፣ ይሄ ዓለም የልኬት ዓለም ነው፣ የሚዛን ዓለም ነው፣ የሊትር ዓለም ነው፣ የሜትር ዓለም ነው። ከልኩ ስናልፍ እንጎዳለን። መጽሐፉም የሚለው ምንድን ነው? ማስተዋል ይጠብቅ ጥበብ የሚጋርድ ነው የሚለው። ካልተጠነቀቅን ወገኖች እንታመማለን። ሰው አብዝቶ ከጠጣ፣ ሰው አብዝቶ ከበላ ይታመማል። ጥንቃቄ አንዱ ምንድን ነው? እንቅስቃሴ ማድረግ ነው። በተለይ በአሁኑ ዘመን ቴክኖሎጂው እጅና እግርን ሲያሳርፍ አይምሯችን ግን በብዙ እንዲሰራ እያደረገ ነው። አልተመጣጠም። ብዙ ሰዎች ረጅም ሰዓት ከመቀመጥ የተነሳ ካለመንቀሳቀስ የተነሳ በሽተኛ ሲሆኑ ያለ አንድ መኪና እንዲጓዝ እንዲሄድ ነው የሚመረተው። ከተመረተው ዓላማ ውጪ ግን አንድ መኪና ረጅም ዓመት በአንድ ቦታ ላይ ቢቆም ያ መኪና እየተበላሸ ነው የሚመጣው። እጅም እንዲሰራ እግርም እንዲራመድ ነው እግዚአብሔር የፈጠረው። ከተፈጠረበት ዓላማ ውጪ ቁጭ ሲል ስራ ሲያቆም ግን በሽተኛ እየሆነ ይመጣል። ወገኖች፣ ይሄ ብቻ አይደለም፣ ቅጥ ያጣ አመጋገብ በሽተኛ እንድንሆን ያደርጋል። በእርግጥ ምግብ ለቁመተ ስጋ እንደሚረዳ ሁሉ ቅጥ ያጣ አመጋገብ ደግሞ ሰዎች ያለ እድሜያቸው ያለ ጊዜያቸው እንዲሞቱ ያደርጋል። ስለዚህ እንቅስቃሴ ሳናደርግ ለአመጋገባችን ሳንጠነቀቅ ብንታመም ወገኖች እግዚአብሔር እንዳናማርር። ይህ ብቻ አይደለም፣ በአደጋ ምክንያት ህመም ይመጣል። መቼም የምንኖርበት ዓለም የአደጋ ዓለም ነው። አንድ ሰው ወፍጮ ቤት ከገባ ምን ይዞ ይወጣል? ዱቄት በልብሱ ይዞ ይወጣል። በዚች ዓለም ላይ እስከተገኘን ድረስ ያለ ችግር መውጣት አንችልም። ወገኖች፣ ዓለሙ የችግር ነው፣ ግን የምንጽናናበት አለን። እግዚአብሔር የሚባል አምላክ አለን፣ የሰማይ ተስፋ አለን። በእድሜ ምክንያት ህመም ሊመጣ ይችላል። መኪና የምትነዱ ሰዎች ጥያቄ ልጠይቃችሁ። መኪናችሁን 70 ዓመት ብትነዱ ስንት ጊዜ ጎማ ትቀይራላችሁ? ስለዚህ በሁለት እግር የሚራመድ ሰው 80 ዓመት ተራምዶ ቢያነግስ እኮ አግባብ ነው። ወፍጮ እንኳን ድንጋይ ይቀየርለታል። 70-80 ዓመት የፈጨ ጨጓራ ቢታመም እኮ ወገኖች ትክክል ነው፣ አግባብ ነው። እድሜን ተከትሎ የሚመጣ ህመም አለ። እድሜን ተከትሎ አይን ሊታመም ይችላል። ስለዚህ በቅጡ ታክመን መነጽራችንን ማድረግ ነው። እድሜን ተከትሎ እግር ሊታመም ይችላል። ስለዚህ ዱላ መያዝ ነው። ህመምን ሁሉ እንደ አደጋ መቁጠር ከባድ ነው። ሰው በኖረ ቁጥር እየደከመ እንጂ እየበረታ ይመጣል። ስለዚህ አንዳንድ ህመሞችን በጸጋ መቀበል ያስፈልጋል። ይሄ ብቻ አይደለም፣ በመድኃኒትም ምክንያት ህመም ይመጣል። የዚህ ዓለም መድኃኒት ጎንዮሽ ጉዳት አለው። በደንብ ያልተጠኑ መድኃኒቶች፣ ያለ ቦታው የዋሉ መድኃኒቶች በሽታ ይዞ ነው የሚመጡት። ስለዚህ መጠንቀቅ ያስፈልጋል። ጎንዮሽ ጉዳት የሌለው ፈውስ የማን ፈውስ ብቻ ነው? የእግዚአብሔር ፈውስ ብቻ ነው። ስሙ የተመሰገነ ይሁን። በኃጢአትም ምክንያት በሽታ ይመጣል። ብዙ ሰው በሽታው እንዳይዘው ነው የሚጠነቀቀው እንጂ ስለ ኃጢአት ጉዳይ አይጠነቀቅም። ብዙ ሰው ኃጢአት ማለት ግን ምን ማለት ነው? ኃጢአት ማለት ቀጥታ ሲተረጎም ማጣት ማለት ነው። ጤናን ማጣት፣ ሰላምን ማጣት፣ ልጅነትን ማጣት፣ የእግዚአብሔርን ጸጋ ማጣት፣ በጎ የሆነውን ነገር ሁሉ ማጣት ማለት ነው ኃጢአት። ስለዚህ በኃጢአት ውስጥ እስከተመላለስን ድረስ በህመም ልንነቀስ እንችላለን። ወገኖች፣ ይሄ ብቻ አይደለም፣ በሰይጣን ውጊያ ህመም ሊመጣ ይችላል። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ስታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈም። ሁልጊዜ ጤናችንን ለመንጠቅ፣ ሰላማችንን ለማወቅ፣ ደስታችንን ለማደፍረስ፣ በረከታችንን ለማንጠፍ ተግቶ የሚኖር ወገኖች፣ ከሰይጣንም የሚመጣ በሽታ አለ።
ይሄ ብቻ አይደለም በቤተ ክርስቲያናችን አጥራር ዳዊ ዘእሴት የሚባል ህመም አለ ለጸጋ የሚሰጥ በሽታ ለዋጋ የሚሰጥ ለበረከት የሚሰጥ በሽታ አለ ሐዋርያው ቅዱስ ጳውሎስን አስታውሱ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ ታላቅ ሐዋርያ ነው እስከ ሶስተኛው ሰማይ ድረስ ተነጥቆ የመላእክትን ዝማሬ የሰማ በነጠላው ቁራጭ ድውዮችን የፈወሰ በዘመኑ የምድር ጥግ የሚባለው እስከ ስፔን ድረስ ሂዶ ወንጌልን የሰበከ ማህይወተ ቤተ ክርስቲያን የቤተ ክርስቲያን ብርሃን የቤተ ክርስቲያን መዶሻ እየተባለ የሚጠራው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ በመገለጥ ታላቅነት እንዳለመካ የሰይጣን መልእክተኛ ተሰጠኝ ጎኔን የሚወጋ የሚያሳምም የሚያስጨንቅ የሰይጣን መልእክተኛ ተሰጠኝ እኔም ጌታዬ እንዲፈውሰኝ ሶስት ቀን ጸልይ ይላል በሶስተኛው ቀን ጌታ ምን ብሎ መለሰለት ህመሙን ተወ በሽታውን ተወ ግን አንተ ዝም ብለህ ስለ ስሜ ድከም በድካም ውስጥ ምን ይገለጣል ኃይሌ ይገለጣል እግዚአብሔር አንዳንዴ እንዲጸሎትን ይመልሳል ወገኖች አንዳንድ ጊዜ ችግራችንን ሙሉ ለሙሉ በማስወገድ ጸሎትን ይመልሳል አንዳንድ ጊዜ ደግሞ ችግሩ ይያለ ግን ችግሩ እንዳይጎዳን አድርጎ ጸሎትን ይመልሳል አንዳንድ ጊዜ ደግሞ ችግሩን ይተውና እኛን በመስራት እኛን በማነጽ እኛን ሌላ ሰው በማድረግ እግዚአብሔር ጸሎትን ይመልሳል ወገኖች ተው ነው የተባለው እንዲህ አይነቱ ህመም ደዌ ዘእሴት ይባላል ብዙ ሰዎች ዛሬ ወደ እግዚአብሔር ቤት የመጡት በምን ይመስላችኋል አንደኛው ምክንያት እኮ መከራ ነው በመከራ ሲከበቡ ዙሪያው ገደል ሲሆንባቸው ጣጥሩ ሲጨልምባቸው በህመም ሲነከሱ ለካ የመኖሬ ምስጢር የእግዚአብሔር ቸርነት ነው የመኖሬ ኃይል የሱ ፍቅር ነው ብለው እግዚአብሔርን አባት አድርገው መኖር ይጀምሩ ብዙ ክርስቲያኖች አሉ ያስጨነቀኝ ለመልካም ሆነልኝ እንዳለ ቅዱስ ዳዊት በሌላም ቦታ ገስጸን እግዚአብሔር ወለሞት ሰባቱ ይመጣውኒ አርሁ ሊተ አናከተ ጽድቅ ብላ መገሰጹስ እግዚአብሔር ገሰጸኝ ግን ለሞት አሳልፎ አልሰጠኝም ስለዚህ ደጁን ከፈቱልኝና ማንን ላመስግነው አምላኬን ላመስግነው ብለዋል ወገኖች ለበረከት የሚሰጥ ታዲያ ስለ በሽታ ካነሳ በሽታን በሚመለከት በሽታ ሁሉ ላይድን ይችላል በሽታ ሁሉ ይፈወሳል ብሎ ማሰብ የስተት ነው በዚህ በሁለተኛ ነገሥት ምዕራፍ 13 ቁጥር 14 ላይ ኤልሳም ይላል ኤልሳም በሚሞትበት በሽታ ታመመ ስለዚህ አንዳንድ ህመም የሞት ሰረገላዎች ናቸው አንዳንድ ህመም ከእግዚአብሔር ጋር እንድንገናኝ የሚያደርጉ ድልድዮች ናቸው በምንሞትበት በሽታ ካልተያዘ ለነድን እንችላለን ወገኖች እሱንም በእግዚአብሔር ጊዜ በምንሞትበት በሽታ ከተያዘን ግን እንደዛው ሁሉ ልንቀጥል እንችላለን ወገኖች ስለዚህ በሽታ ሁሉ አይደለም ይሄ ብቻ አይደለም በሽታ ሁሉ ከሰይጣን አይደለም በሽታን ሁሉ የሰይጣን ውጤት ነው ብለው የሚያምኑ አሉ የሰይጣን ውጊያ ነው ብለው የሚያምኑ አሉ ዛሬ ያለውን ክርስቲያን ስናይ እኮ ወገኖቼ የስነ ልቦና ራሱ ችግር ያለበት ይመስላል ሁሉን ነገር ከሰይጣን ጋር ነው የሚያያይዝ ስልክ ያወራች ሽንኩርት ያረረባት ሴት የጠላት ውጊያ ነው እንዴት ማለት ትችላለች ወገኖቼ ወሬውን መቀነስ ነው የትራፊክ ምልክት ሳናይ ብንራመድ አደጋ እኮ ሊደርስ ይችላል ስለዚህ ህጉን ማክበር አለብን አይተን መራመድ አለብን ይሄንን የጠላት ውጊያ ነው እንዴት ማለት እንችላለን ሁሉንም የሰይጣን ውጊያ ነው ማለት የመጀመሪያው ፈሪ ያደርገናል ድንጉጥ ያደርገናል ዝም ብለን የምንበረግግ ያደርገናል ወገኖች እኛ እኮ ከጠላት በላይ የሆነ አምላክ አለን ከሚፈታተነን አጋንንት ይልቅ የሚረዳን የሚያግዘን በውስጣችን ትልቁ ሕያው መንፈስ ቅዱስ አለ ወገኖች ቅጥሩ የማይደፈር አምላክ አለ የማያስለቃ አምላክ አለ ወገኖች ይሄ ብቻ አይደለም በሽታ ሁሉ የኃጢአት ውጤት ላይሆን ይችላል በሽታን ሁሉ ከኃጢአት ጋር ደግሞ የሚያያይዙ አሉ
አንዳንድ ሰዎች እና በቃ ያማረባቸው ይመስላቸዋል። ህመምተኞችን ሂደው ሲጠይቁ እንደው ይህ ህመም የመጣው በስውር የሰራሽው ኃጢአት ሊኖር ይችላል፣ በደል ሊኖር ይችላል፣ ስለዚህ ንስሐ ግቢ፣ ተናዘዥ የሚል እኮ አሉ ወገኖች። ነውር ነው አይባልም። እግዚአብሔር ኃጢአትን ቢያሰላ ቢፈትሽ ቢመረምር አልጋ ላይ የማይውል ማን ነው? እግዚአብሔር ማሰር ከጀመረ የማይታሰር ማን ነው? ሁሉ በድሏል። በእግዚአብሔር ላይ ያላጎደለ ማንም የለም። በእግዚአብሔር ቤት ደና ጀርባ ያለው ማንም የለም። የትም ብትሄዱ ጥሩ ሰው እንጂ ፍጹም ሰው አታገኙም ወገኖች። ያለ ነው ያልጠፋ ነው። ከማን ምሕረት የተነሳ? ከእግዚአብሔር ምሕረት የተነሳ። ስለዚህ እግዚአብሔር ይማርሽ፣ በቂ እግዚአብሔር ምሕረቱን ያብዛልን፣ በቂ ነው ወገኖች። ኑሮውን የውስጡን ጓዳ ማንነቱን ባለቤቱ እግዚአብሔር ያውቀዋል። ለምን ያላሰበውን ራሱን እንዲጠራጠር እናደርገዋለን ወገኖች፣ እንዲያመነታ ለምን እናደርገዋለን? በሽታ ሁሉ የኃጢአት ውጤት አይደለም። ሌላው በሽታ ሁሉ በጸሎት ብቻ ሳይሆን በመድኃኒት ሊድን ይችላል ወገኖች። ስለ በሽታችሁ ጸልዩ፣ ጥሩ ነው። ግን በአንድ ኪኒ የምንገላገለውን በሽታ ይዘን መኖር ይህ እግዚአብሔርን ያሳዝናል። መድኃኒት መጠቀም እንደ ኃጢአት የሚቆጥሩ እኮ ብዙ ሰዎች አሉ። እንደ አለማመን የሚቆጥሩ ብዙ ሰዎች አሉ። መድኃኒትን መጠቀም እንደውም ማመን ነው። እግዚአብሔር ያዘጋጀውን መፍትሄ ማክበር ነው። ምክንያቱም መድኃኒቱ ሐኪም አልፈጠረውም ወገኖች። ሐኪሙ እምሃባልቦ ሀበቦ ካለመኖር ወደ መኖር እኳ አላመጣውም። መድኃኒቱም የሚዘጋጀው ከእጽ ነው። መድኃኒቱንም ሐኪሙንም የሰጠን ማን ነው? እግዚአብሔር ነው። በመጽሐፍ ቅዱስ ላይ እኮ መድኃኒት ያዘዙ ቅዱሳን አባቶች አሉ። ለምሳሌ ኢሳይያስ፣ በትንቢተ ኢሳይያስ ምዕራፍ 38 ቁጥር 21 ላይ ስለ ንጉሱ ሕዝቅያስ የሚናገር ክፍል ነው። ንጉሱ ሕዝቅያስ በቁስል ተመቶ ተኝቷል አልጋ ላይ። ስለዚህ ምን ይላል ኢሳይያስም? የበለስ ጥፍጥፍ አምጥተው በእባጭ ላይ ይለብጡት፣ እርሱም ይፈወሳል ብሎ ነበረ። ሕዝቅያስም ተፈወሰ ይላል። ኢሳይያስ ታላቅ ነቢይ ነው። ከአራቱ አበይት ነቢያት መካከል አንዱ ነው ኢሳይያስ። መጽሐፉም ደረቅ አዲስ ይባላል። ስለ ክርስቶስ በሰፊው የጻፈ ነው። ግን እጄን ጭኜ ሕዝቅያስን ልፈውስ አላለም። መድኃኒት ሲያዝ ነው ብናየ። ስለዚህ መድኃኒት መጠቀም ምን አይደለም? ኃጢአት አይደለም። ቅዱስ ጳውሎስንም ብናይ ጳውሎስ ጢሞቴዎስ ህመም ነበረበትና በዚህ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ምንድን ያለ? ስለ ሆድ ህመም ጥቂት የወይን ጠጅ ጠጣ እንጂ ወደፊት ሁልጊዜ ውሃ ትጠጣ ብሎታል። ገስጭዋል አላለ። ስለዚህ ይሄ ህመም ሲነሳብህ ምን አድርግ? ጥቂት የወይን ጠጅ ጠጣ። እንመጣበታለን ወደ በኋላ። ዞሮ ዞሮ በመድኃኒቱም የሚያድነን በጸበሉም የሚያድነን ማን ሲጨመርበት ነው? እግዚአብሔር ሲጨመርበት ነው። ስሙ የተመሰገነ ነው። ይሄ ብቻ አይደለም፣ ፈውስ የእግዚአብሔር ፈቃድ እንጂ በፕሮግራም የሚደረግ አይደለም። የዛሬ ሳምንት የፈውስ ፕሮግራም አለ ብለው ከተማውን ሁሉ በማስታወቂያ የሚያታበቡ ብዙ ሰዎች አሉ አይደለ? ነገ የፈውስ ፕሮግራም ነው ስላልን ግን በሽተኞች አይፈወሱም ወገኖች። ምክንያቱም ፈውስ የማን ፈቃድ ስለሆነ? የእግዚአብሔር ፈቃድ ስለሆነ። እግዚአብሔር ሲፈቅድ በራሱ ፈቃድና ጊዜ ነው የሚያድነን። ጸጋን ደግሞ ታግለን እጅ ጠምዝዘን መውሰድ አንችልም። ጸጋ የማን ፈቃድ ነው? የሰጪው ፈቃድ። እስኪ የክርስቶስን አገልግሎት እንይ። ጥሩ ምሳሌ ይሆናል። በክርስቶስ አገልግሎት ውስጥ ብዙ ሰዎች ተፈውሰዋል። ታዲያ በፈውሱ ተግባር የምንማራቸው ብዙ ነገሮች አሉ። የመጀመሪያ ጌታችን መደበኛ የፈውስ አገልግሎት አልነበረም። ዛሬ የፈውስ ፕሮግራም ነው፣ ነገ ደግሞ ቃሉን የምትማሩበት ጊዜ ነው። አይ ወገኖች፣ የጌታችን መደበኛ አገልግሎቱ ቃሉን መስበክ፣ ቃሉን ማስተማር ነው። ይሄ ብቻ አይደለም። ጌታችን ሲፈውስ ዝናውን ለማስተዋወቅ ብሎ ፈውስ አያደርግም። ስላዘነ ስለሚራራ ነው የሚፈውሳቸው። ይህን ልጅ ብፈውሰው ስም ያመጣልኝ ይሆን?
إهن اللج بعدنو نبرت جنزب يا متعلمي هون بلو عيد اللهم يميادنو وقلوش فاوس زنان كاسوا فاوس جنزب نبرت كاسوا وقلوش هذا كينيا إيه بتشاي اللهم يا عان أنت المسكر النت جينا يكبر ونبر أنت يا ويك زيا وي اللج كرسوسنا بلو عان أنت سيما سكر غش كتلو برتو نانت كوي جباتشو ناتشو أيهودن دزيار جباتشو مالا زمن ديلو يجسس أشوا بريلا سلذي بعيد عن غلوتوس لا عارنت إنترفيو أي درجات على من اللي سايد درجات موجودة إخيار مني مسكر للسواد طلواي إشي بيتا كريستيان إخيار من كان ينستمر ممهراتنا وعي دي إخيار من كان لما كافل يا يير ساعات أتاو زاره أعانت روسي لفن لفبت ميلو. قتاشن كوتنا بروان حسد يا حسد أبادن وبروان. سلذي أونتن كديابلوس أتبكو. ديابلوس بيامو جسم بيساب دبل يا حسد. حسدنا. إيه بتشاري؟ أهون. قتاش يفوز يفوز على النجي. ما من برشتنيا كلام تيجي هادر من البر. يفوز يشيل يشيل. እንጂ እንደው የውስጥ ገበናቸው ጓዳቸው ሆኖ ሁሉ ጀርባቸው ሆኖ ሁሉ አደባባይ ላይ አይዘራው ነበር በጥያቄ አይጨቀጭቃቸው አይነዘንዛቸው ነበር ይፈውሳቸው ይሽኛቸው ይሄ ብቻ አይደለም አሁን ለማንም እንዳይናገሩ ያዝ ነበር ጥላት እንዳይበዛበት ይተነከከ ነበር ስለዚህ ፈውስ የተደረገላቸው ሰዎች እንዳይናገሩ ያዛቸው ነበር ልባድርጉ ወንጌሉ በአለም እንዲሰበክ አዟል ፈውሱ ግን እንዳይነገር አዟል ወገኖች እኛን በዚህ ቃል ውስጥ ብንከት የቱ ጋር ነው የምናገኘው ያቆ ተናገረ ነው የምንለው አውጁን የምንለው አይደለ ታ ለዛው ትክክለኛ ፈውስ ቢሆን ጥሩ ነበር እውነተኛ ፈውስ ቢሆን ጥሩ ነበር ወገኖች አው በሳምንቱ ለሚያንቀላፋ በሳምንቱ ለሚሞት ይሄ ብቻ አይደለም ለንሳይ ጋር ብዙ ነበር ጌታ ከፈወሰ በኋላ በሰላም ወደ ቤት ሽጂ ንሳሐ ግቢ እያለ ይሽኝ ነበር ዘራቂውን ፈውስ ያስተዋውቅ ነበር ምክንያቱም ኢየሱስ ዋነኛ አገልግሎቱ የሥጋ ፈውስ አይደለም ወገኖች በነፍስ መዳን ዘላለማዊ ህይወት ስለዚህ በአጠቃላይ በሐዋርያትም አገልግሎት ካያችሁ በመጀመሪያው አገልግሎታቸው የቤተ ክርስቲያን ልደት በሚባልበት ወቅት እግዚአብሔር በብዙ ታምር ከባቸው ነበር ያ ታምር ግን ለተወሰነ ጊዜ ነው በዛው በሐዋርያት ዘመን ታምራት ሁሉ ሲከዛቀዙ እናያለን ለምን ቋሚው አገልግሎት እግዚአብሔር ካል ስለሆነ ቋሚው አገልግሎት ወንጌል ስለሆነ እስራኤላውያንም ካያችሁ እግዚአብሔር ከግብጽ ባርነት ነጻ ሲያወጣቸው በብዙ ታምር ነበር ምድረ በዳም ይያሉ ብዙ ታምር አድርጎላቸዋል ከደመና መና ያወረደ ከጭንጫ ውሃ ያፈለቀ ብዙ ታምር አድርጎላቸዋል ልክ ከነአን ሲገቡ ግን ያ ሁሉ ታምር ቆሟል ወገኖች መደበኛው ሥራ ቀጥሏል ማረስ መቆፈሩ መዝራቱ ማጨዱ ቀጥሏል ስለዚህ ሁሉ ጊዜ ታምር አትጠብቁ በፋሲካ ለት የመጣችሁ ለሆነ ሁሉ ጊዜ ፋሲካ ይመስላታል ይባላል ሁሉ ጊዜ ፋሲካ ይል በታምር የመጡ ሰዎች ሁሉ ጊዜ ታምር ይፈልጋሉ ሁሉ ጊዜ ታምር የለም ወገኖች እግዚአብሔር ይፈውሳ ሁሉ ጊዜ ግን ላይፈውስ ይችላል ቋሚው አገልግሎት ምንድነው የእግዚአብሔር ቃል መጽሐፍ ቅዱስ ስላልተፈወሱ ሰዎች ይናገራል ልባችሁን ሰፋ እንድታደርጉ ነው ይሄንን ትምህርት የምትማሩ ስላልተፈወሱ ሰዎች የመጀመሪያው ጳውሎስ ሁለተኛው አፍሮዲቱ ሶስተኛው ደግሞ ጢሞቴዎስ አልተፈወሱ ጳውሎስ ታላቅ ሐዋርያ ነው ብያቸዋለሁ ሌሎችን በነጠላው ቁራጭ እየፈወሰ እሱ በሽተኛ ነበር ዘመኑን እስኪፈጽም ድረስ ጎኑን የሚወጋ ህመም ነበረበት ወገኖች ስለዚህ የሚፈውሰውም ሊታመም ይችላል ጳውሎስ አልተፈወሰ አፍሮዲቱ በዚህ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 27 ላይ ቅዱስ ጳውሎስ ሲናገር በእውነት ይላል ታሞ ለሞት እንኳን ቀርቦ ነበርና ነገር ግን እግዚአብሔር ማረው
የማረው ደግሞ ስለኔ ጭንቀት ነው ለኔ አስቦ ነው ይላል። አፍሮዲቱ በፊሊጵስዩስ ቤተክርስቲያን ካሉ ምዕመናን መካከል ታማኝ ተብሎ የተመረጠ ቅዱስ ጳውሎስ በእስሩ ጊዜ በገንዘብ እንኳን ጭምር ሲያገለግል በመላላክ ጭምር ሲያገለግል የነበረ ነው። ይህ ሰው ታሞ ነበር። በታመመ ወቅት ተገስጾለት አልተፈወሰም። እግዚአብሔር በራሱ ጊዜ በራሱ ፈቃድ ነው በኋላ ያዳነው። ወገኖች ጢሞቴዎስንም ብናይ ቅድም ብያቸዋል። ጢሞቴዎስንም በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 13 ላይ ስለ ሆድ ህመም ጥቂት የወይን ጠጅ ጠጣሁለታል። በእርግጥችን ቃል ይመዝና በዚህ በመጠጥ ቤት የሚያድሩ ሰዎች ለመጠጣታቸው የመጽሐፍ ቅዱስን ደጋፊ ቃል አድርገው ያቀርቡታል። ስለ ሆድ ህመም ነው የሚለው። እኛ ሆዳችንን ታመመ ወገኖች፣ ታመመ ለዛውም ጥቂት ነው የሚለው። ጢሞቴዎስ ዘላቂ የሆነ ህመም ነበረበት፣ ግን ማስታገሻውን ነበር ጥቂት የወይን ጠጅ እንዲጠጣ ነበር። ስለዚህ ያልዳኑ ፈጽሞ ያልተፈወሱ ሰዎች በመጽሐፍ ቅዱስ ውስጥ እናያለን። በመጨረሻ ፈውስና ቤተ ክርስቲያን እንዴት ነው መጓዝ ያለባቸው የሚለውን እኒና እንጨርስ። የመጀመሪያው በቤተ ክርስቲያን ውስጥ ፈውስ ለግለሰብ አልተሰጠም። ለቤተ ክርስቲያን ህንጸት ወይም ለአካሉ ህንጸት ነው ፈውስ የሚሰጠው። ስለዚህ የፈውስ ጸጋ እግዚአብሔር ከሰጠን ለግል ዓላማ መዋል የለብንም። ለግል ዓላማ የሚያውሉ ሰዎች አሉ። ከቤተ ክርስቲያን ተገንጥለው የሆነ ስፍራ ላይ የፈውስ አገልግሎት እንሰጣለን የሚሉ ሰዎች አሉ። ወገኖች ይሄ ቤተ ክርስቲያንን አይጠቅምም፣ ራሱንም አይጠቅምም። ወገኖች ይሄ እኮ ልክ ቀኝ እጅ ቀኝ ክንድ በርትቻለሁ፣ ጠንክሬያለሁ፣ ስለዚህ ከአካል መለየት አለብኝ ብላ እንደመወሰን ነው። ውጤቱ ግን ምን ይሆናል? መጠውለግ ነው፣ መድረቅ ነው ወገኖች። አለበለዚያ ዘማ ትውልድ ነው የምናፈራው። ዛሬ የመጡ ሰዎችን የሚከተሉ እኮ አሉ። ቋሚውን አገልጋይ ትተው፣ ቋሚውን ስርዓት ትተው ልጆች ስንወልድ ልጃችንን ክርስትና የሚያነሳው የጌታን ስጋ ፈትቶ የሚያቆርበው ስንዳር ተክሊል የሚያደርገው ስንሞት የሚቀብረውን እንኳን ቄስ ጥለው ወገኖች ዛሬ የመጣውን የሚከተሉ አሉ። ይህ ዘማ መሆን ነው። ይሄ ብቻ አይደለም፣ ፈውስ ከቤተ ክርስቲያን ጸጋዎች አንዱ እንጂ ሁሉም አይደለም። አንዱ መንፈስ ቅዱስ በቤተ ክርስቲያን ውስጥ ልዩ ልዩ ጸጋዎች ይሰጣል። ከዛ ውስጥ አንዱ ነው ፈውስ እንጂ ቋሚ ጸጋ ምንድን ነው? የእግዚአብሔር ቃል ብቻ ነው፣ ወንጌል ብቻ ነው። ይሄ ብቻ አይደለም፣ አሁንም ፈውስ በሰው ስም አይጠራም፣ መጠራት የለበትም። ፈውስ መጠራት ያለበት በእግዚአብሔር ስም ነው። ፈውስ መጠራት ያለበት በቤተ ክርስቲያን ስም ነው። ምክንያቱም ፈውስ የእግዚአብሔርና የቤተ ክርስቲያን ሀብት ነው። እገሌ ጋር ሂጅ ይድኛለሁ አይባልም። እገሌ አጥማቂ ጋር ሂጅ ተፈወስኩ አይባልም። ወገኖች ፈውስ የሚጠራው በማን ስም ነው? በእግዚአብሔር ስም፣ በቤተ ክርስቲያን ስም ነው። ምክንያቱም የፈውስ ባለቤቱ እግዚአብሔር ስም ነው። ይሄ ብቻ አይደለም። በመጨረሻ የታመመ ሰው መመሪያው ምንድን ነው? እዚህ ውስጥ የታመማችሁ ሰዎች ልትኖሩ ትችላላችሁ። በበሽታ የምትሰቃዩ ሰዎች ልትኖሩ ትችላላችሁ። ማድረግ ያለባችሁ ምንድን ነው? ያዕቆብ ይነግረናል። ያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱ ዘይት ቀብተው ይጸልዩለት። አሁን ለታመሙ ሰዎች መመሪያ እየሰጠ ነው። ስለዚህ በመጽሐፍ ቅዱስ ውስጥ የፈውስ ዘዋሪዎች፣ የፈውስ ቱሪስቶች አታዩ። ሲጀመር ክርስቲያን አንድ አማኝ ከአጥቢያው መፍለስ የለበትም። የእናንተ አጥቢያ ይሄ ቤተ ክርስቲያን ነው፣ ደብረ ሳሌም ቦሌ መድኃኔዓለም ነው። ስለዚህ አንድ ሰው ከመካከላችሁ ቢታመም ወደዚህ ቤተ ክርስቲያን ይመጣል። እዚህ ካሉት ቀሳውስት መካከል ጠይቆ ቅባ ቅዱስ እየቀቡ እንዲጸለይለት ያደርጋል። የእምነትም ጸሎት ነው፣ ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ስለዚህ የስጋ ፈውስ ዋነኛ ዓላማ ምንድን ነው? ስርየተ ኃጢአት። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ስለዚህ አንድ ምዕመን ከታመመ መመሪያው
ያዕቆብ መልእክት ምዕራፍ 5 ቁጥር 14 ቁጥር 15 ነው። ይሄንን አድርጎ ካልተፈወሰስ ጳውሎስም ታሟል፣ ጢሞቴዎስም ታሟል፣ አፍሮዲቱም ታሟል። ወገኖች ራሳችሁ እንደሌላ እንዴ እንደተለየ እንዳትቆጥሩ። በሌላ ሰው ላይ የሚደርሰው ነው በእናንተ የሚደርሰው። ታማሚ ስጋ ስለተሸከማችሁ ነው የምትታመሙት። እንዴ መታመም ይገርማችኋል እንዴ? ሞትም እኮ አለ። ሞት ያለብን ስለ ህመማችን እንደነቃለን ወገኖች። ስለዚህ እግዚአብሔር ከፈቀደ እንፈወሳለን፣ ካልፈቀደም ደግሞ የምንችልበትን ጸጋ ማን ይሰጣል? እግዚአብሔር ይሰጣል። ስለዚህ አትባዙም። አዎ ፈውስ ፍለጋ አትቀበዝበዙ ወገኖች። እግዚአብሔር በሁሉ ቦታ አለ፣ እግዚአብሔር በሁሉ ስፍራ አለ። ዋናው የኛ ትልቁ ተስፋ ዘላለማዊ ህይወት ነው። በመንፈሳዊ በረከት በሰማያዊው ስፍራ ተባርካችኋለሁ። የተረጋገጠው ተስፋ የሰማይ ህይወት ነው። የተረጋገጠው ተስፋ ዘላለማዊ ህይወት ነው። በዚህ እንድናርፍ እንድንጽናና እግዚአብሔር ሁላችንን በቸርነቱ ይርዳ። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የታመሙትን በህመም የሚሰቃዩትን ሁሉ እግዚአብሔር በምህረት እጁ ይዳብስልን ይፈውስልን። በስመ አብ